Antenne alle Jeden Ragutu te Schöfene Jemma Tare Jou Mate Kei Haru Shibeza Mate Kadede Zelale Maui Ulusi Yeninneti Ubet Girma Yesus Gita የክብሩሉ መደምደሚያ ዘላለማዊው ልብሴ ነህ ውበቴ ዘላለማዊው ልብሴ አንተን የለበሰ አይበርደውም ጌታ አንተን የለበሰች ነብስ አይበርዳትም አንተን ለብሶ ተጎናጽፎ ራቁቱን ማንስ ቀርቶ የለበሰ ከበረ እንጂ መቼ ቆመ ውርደት ደጅ አንተ የታደለ ራቁቱ ተሸፈነ አንተን ያለ የታደለ ራቁቱ ተሸፈነ ዘላለማዊ ጆቻችሁ ከፍ አድርጉና የማታረጀው በሉት እስኪ የማታረጀው ማትቀየረው ሐሩር ሲበዛ ማትቀደደው ዘላለ Jesus geta ene yesketulu medem demya zelalemawi ulemsi nehubathe zelalemawi ስሙ ነው መድኃኒት ለምነው
ለህይወቴ ስሙነው በጋ ጉባኤው ብቻ ድምፁን ከፍ አድርጓለም ደግሞ ይበልስኪ ህይወታችን ትርጉም ያገኘው አንተ ወደኛ ስትመጣ ስም ኢየሱስ ከስሞች ሁሉ በላይ ሁሉን የሚገዛ በምድር ሆነ በሰማይ ስሙም ኢየሱስ ቶች ላይ ተራሩ እንዳንተ ስም ግን የሚለይብኝ ስም የለም ሊኖርም ባይችልም ከወደኩበት ያነሳኝ ስም ከተጣልኩበት አንስቶ ያከበረኝ ስም አፍረቴን የሸፈነ ስም የኔ ጌታ ኢየሱስ አንተን የጠራ ከረሃቡ ጠገበ እንጂ አንተን የጠራ ከጥማቱ ረካ እንጂ አልተቅበዘበዘም ይልቁኑ ከሚቅበዘበዝበት ሕይወት ተርፎ የዘላለም ሕይወት አገኘ እንጂ አልተጎዳም። እኔ አንተም ብዬ ያላፈርኩ ስም Yes, sir.
አልደርቅም አልደርቅም ያውም እንጂ በድርቅ ዘመን ከቶ እንዳልሰጋ ፍሬ ማፍራቴ ተስፋ የምትሰጥ ለማቆጥቆጤ እንደገና ለመቆሜ የውሃ ሽታ የክፉ ምሳር ቆርጦ ሊጥለኝ እስከ ወዲያኛው ካንተ ሊለየኝ ግን አልተሳካም። ስመታ ተንገዳግቼ ስደርስ ወደታች ስባት ሲጀተ የመገኘት ያንተ ማዛ ቆመለው ዳግም በጽኑ ምረሴ በዛ ዳግም በጽኑ ምረሴ በዛ ከፍ ያለ ልልታ ለወደደን ለኢየሱስ ለዚህ ጌታ ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ
ከማለደው አንድ ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ